በራሪው ልጅ ሕፃን ቢንያም፣ የምክትል መቶ አለቃ ጌታቸው መሮዳ ልጅ የቀጠለ ታሪክ ልንመለከት እዚህ ጎፋ መብራት ኃይል የጋራ መኖሪያ ቤት ተገኝተናል። ክቡራትና ክቡራን ተመልካቾቻችን፣ ከዚህ ቅጥር ግቢ አሳዳጊውን አክስቱንና ሕፃን ቢንያምን ይዘን አብረን እንቀጥላለን። ከሚቀጥለው ታሪክ ጋር አብራችሁ እንድትጓዙ በአክብሮት ጠይቃለሁ። አብረን ነውን ደህና ነህ? እንዴት ነህ? ታውቀኛለህ? ማን ነኝ? አብራችሁን ስለመጣችሁ ስለተጓዛችሁ ከኛ ጋር በምናብ ከልብ እናመሰግናለን። ክብራትና ክብራን ተመልካቾቻችን፣ ሕፃን ቢንያምን ይዘን አሁን የተገኘንበት ቦታ ተገኝተናል። ከዚህ ቀደም ሽሬ ግንባር ላይ በነበረን ቆይታ ምን መሆን ትፈልጋለህ ስለው በነበረን የኢንተርቪው አፍታ አየር ነበር ያለውና ለዛ ነው እዚህ ደብረ ዘይት ከተማ የኢፌድሪ ጠቅላይ አየር ኃይል ዋና መምሪያ ይዘነው የተገኘነው። ግቢ ውስጥ የሚጠብቁን እንግዳ አሉ። ከእርሳቸው ጋር ቆይታ እናደርጋለን። የምክትል መቶ አለቃ ጌታቸው መሮዳ ልጅ ነው። ሰላም ናችሁ? የኢትዮጵያ አየር ኃይል ዋና መምሪያ ተገኝተን ሜጀር ጀነራል የነበሩት አሁን ደግሞ በቅርቡ ሌትናል ጀነራል የሆኑት ጀነራል ይልማ መርዳሳን በዚሁ በሕፃን ቢንያም ምክንያት ልናገኝ ነው። ክብራትና ክብራን ተመልካቾቻችን፣ እሳቸው ብቻ አይደሉም፣ ሕፃን ቢንያምም አክስቱም ቢሊሴ እዚህ ይገኛሉና ምን ተሰማዎት? ያው እንደተባለው ይሄ ነገር የተጀመረው አምና በሕግ ማስከበር ዘመቻ ላይ ባለኝ መረጃ ይሄ ልጅ ሊታከም ነው አባቱ ጋር የሄደው። ሄዶ እዛ እንዳለ ከአባቱ ጋር ታፈነ። ታፍኖ በተንቤን በረሃ ከአባቱ ጋር ሲንከራተት ነበረና አንዳንድ ጊዜ አውሮፕላን ድምጽ ሲሰማ ይሄ ልጅ የሚናገራቸው ቃላቶች ብቻ ከልጅ የሚጠበቅ አልነበረም የሚል እንትን ነበረ። በዛው ምን መሆን ትፈልጋለህ ስሉት አየር ኃይል የሚል ስለሆነ እኔም ይሄንን ስሰማ ለምን አናሳድገውም ይሄ ልጅ ራእዩን ለምን እንዲሳካለት አናግዘውም ከዚሁ ብለን በአንድ ጊዜ ተገናኘን ከአባቱ ጋር። ሰው በዚህ ነው ሁኔታው የተጀመረው። አሁን ባለኝ መረጃም አባቱ ጀግና ነው፣ የጀግና ጀግና ነው። ይሄ ልጅ አምጥቶ እህቱ ጋር ካስቀመጠ በኋላ ተመልሶ በጀግንነት ነው የተሰዋ በጦር ግንባርና ይሄ ጀግና ልጁ አትሊስት ልጁን እሱን የምናይበት ልጅ ማደግ አለበት የሚል መነሻ ይዘን ነው የጀመርነው። ይሄ ልጅ ለማሳደግ ብቻ ሳይሆን የአየር ኃይል አባል እዚህ በበረራ ይሁን ሁኔታዎች በፈቀዱለትን የአቪሽን የአየር ኃይላችን አባል እንዲሆን አበርትተን እንከታተላለን። እንደ ሰው ሀብትም ማድረግ የሚገባንን ለማድረግ ዝግጁ ነን። ይሄ ልጅ ለብቻ ወደ አየር ኃይል ያመጣንበት ምክንያት የተናገረው ነገር ቢያንስ ትንሽ በዚህ በልጅነቱ አግዘን ራእዩን እንዲደርስበት ለማድረግ ነው እንጂ እሱን ብቻ ነጥለን ለማገዝ አይደለም። ሌሎች ተመሳሳይ ታሪክ ያላቸው የሉም ማለት አይደለም? የሉም ማለት አይደለም። ከእድሜ በታች ተቀጣሪ ነው ማለት አንችልም፣ ከህግ አንጻር፣ ተቋሙ ካለው አሰራር ህግ አንጻር። ነገር ግን የእኛ ኃላፊነት ይሄ ልጅ በሚገባ አድጎ ጤናው ተጠብቆ ትምህርቱን ጥሩ ሆኖ እድሜው ሲደርስ ከፍተኛ እድል ሳይሆን አንድ ቁጥር እድል የመግባት እንትኑ የአየር ኃይል ልጅ ነው ማለት ነው። በየጊዜው ይመጣል፣ ይጎበኛል፣ እኛን ይመጣል፣ አብረን እንጫወታለን። አለ ትመጣለ። ስለዚህ እንደዛ ማለት ነው ለማለት የፈለግ ነው። በጣም ደስ ብሎኛል ማለት እዚህም እንደምንመጣ አልገመትኩም።
እዚህ ስንደርስ አውቄያለሁ። ደግሞ ለባብያ በጣም ደስ ብሎኛል። በጣም ፈልግ ነበረ ሁሌ አየር ይልሰጅኝ ይለኛል እና በዚህ አጋጣሚ በጣም ነው የማመሰግነው። ጀነራሉንም አመሰግናለሁ። ቢኒ፣ አየር ኃይል መምጣት ትፈልግ ነበር አይደለ? ለምንድን ነው ትፈልግ የነበረው? አየር ምን ነበር ያኔ እዛ እያላችሁ ሲያደርግ የነበረው? አየር ምን ሲያደርግ ነበር እዛ በረሃ ላይ እያላችሁ ያገቷችሁ ጊዜ? ያቃጥል ነበር። ማንን? እነ ማንን? ድንቶቹ ላይ። ድንቶቹ ላይ የትኛዋ አየር ናት ታውቃታለህ? ስሟ ሚግ። ሚግ ይሄ ማለት አውሮፕላኑ ይበረርበት ክፍል ቦታ እቺኛ በስታርግ እቺኛ ገብቷል። በዚህ ነው አውሮፕላን የሚበረረው። እንደ መሪ መኪና መሪ ታውቃለህ አይደል? የአውሮፕላን ደግሞ ስቲክ ይባላል ማለት ነው። እቺን ይዘህ ነው የምታበረው። እግር ደግሞ ወደፊት እዛ ጋር ሲደርስ ያንን እዛ ላይ ትረቅና ቀና ብለህ አውሮፕላኑን ታበራለህ። እርግጥ ነው በርከት ያሉ ቢኒያሞች በየቤቱ በየጓዳው አሉ። እርዳታም የሚያስፈልጋቸው ከእርዳታም ወዲያ ደግሞ በልባቸው ውስጥ የሚመላለሰውን የመሻት ፍላጎታቸውን የሙያ ክህሎታቸውን ማዳበር የሚጠበቅብን ብዙ ቢኒያሞች ኢትዮጵያ ውስጥ አሉ። እነዚህን የተቀረቱን ደግሞ እኛ እንንከባከብ እያለን የቀጠለውን የህፃን ቢኒያም ታሪክ እዚሁ ለመቋጨት እንወዳለን። ስለነበረን ጊዜ ከልብ እናመሰግናለን። ጤና ይስጥልን።